ለሚን ዋባ ይወልደ ጋሩ ደንዳ ልቡ ስራም ቢቱ እንደንደኝ ልቡ ለሚን ቢቱ እንደንደኝ ኦሌ ልቡን ኬሰኒ ልቡን ዳይማ ኬሰኒ ኦሌ ኤ ኬሰኒ ለሚ ኬሰኒ ረኮን ከሚዩ ሲረገኝ ልቡ ኬሰኒ ነፍሰኒ በገነጋ ሁላን ኬሰን ባየን ሲብላ ዳርባኒሩ ኦሮሞኒ አክሲሪታ ሻሸመኒ ቆፈዶንካኒ ኦሮሚያ መራኬ ሰጁ ያዶ ጉዳ ሲወራ ደወራ ናራ ክሬወየ ቹንደንዳሙ ኦሮሞኒ ዱኑ አፋን ተቆፊ ካዩ ተቆንጭቴ ባዲስ ንራቲከ ከፈመ ረቲ ቹንደንዳሙ ገሩሞ ሲን ዋን ጉዳ ያዱ ተደንቶ አብጀ ሰነ ከየሳ ባደኒ ድሬ ነጋ ድሬ ማቲ ከሰኒ ኤሃለ ከሰኒ ባባ ከሰኒ ገሉም ኦፍቲ ጋ አንጀር ሆመንት ሲሎ ምን ኖርሞ ሲወደጅ አት ከሰነ ባንክ ከሰኒ ሲወደጅ ሲንደርበቴ አከወርማ ሲንደርበቴ ሲመተ ሲንገነት ዴቪታን ወንኒ ጉዳ ያዱቀም ውያ ከሌሳ ዋላማ ወጀቹ ከንቀም ውያ ከሌሳ ከሞትማት ሞትማ ለማን አከሚቲን ዴቪሴ አወፍቀው ወሌ ገለኔ ፍሰከናት ነው ሚዲያት እንኒ ሳኒቲስና ያስፊታን ትፍሲ አበኛ ከሰን ባባታ አበኛ ኡምሪ ከሰን ባየን ከሰን ወገራቹ ኩተን አብደኒ አከሚቲን ዴቪዘኔ አባቀኛ ከሰን ተውደንዴ አስፊሞ አችት ከኢን ከሰን ማለንጀ ወጂታንታ አበኛው ረተነ ከሚቲን አርገቹ ቀብ ወንጀ ወጂታንታ ወንኒ ጉዳን ገሩ አራ ወሶን በይለይ ወሶን ዳሪ ወሶግ ይላተ ሲያሳ ወልቆን አማንታ ወልቆን ሊጣ ባአን ካባ ሲባ ወልቆን ሲምበለን ኮኮታው እንደንደኝ ሁምናለም ስላ ኦሮሙማን ከኝ ቆፍሉጋ ሁንዴን ኦሮሙማን ከኛ አማንታ በከምቡ ሁንዴን ኦሮሙማን ከኛ ሊጣባ ካባስኪ በበከምቡ ሁንዴ ኦሮሙማን ከኛ ኦሮሙን ደፈቆረጥ ሲያሲ አዳንባት ምክረ ይላተ ሲያፋ ቀበኖ ኦሮሙማን ከኛ ደፈቆረጥ እንደኝ ሰቆቹ ለተም ከና ወባ በርባሬ ተወርባጂ ወንት ነው ምዞር ኩንጆ ገራገሩ ማከኛ አዲስ ኮኩማከኛ ከበኔ ረኮከኝ ኦሮሞን ይጆለኮ ሰካይ ሳህመድ አመባ ይነ ታዋና ገጹ ማሉ ቢየ ከነ ከተጠቀ ገደ ከላ ጎጥራ ኮኩማንቄኝ አራስ ቦርስ ሳን ሲደሳ አነረት ሮን ድማሪ ገሉካ ለመፋን ኑይ ኡመተ ጉዳ ኑይ ኡመተ ጉዳ ኡመተ ጥቃን ኡመተ ገድ ያጀ ደምከና አካሃሮ አንዳቆ ሲያመተ ይዙ ለምን ቢየ ከነ ከይሰጅ ሁን ይሰራም ያከይሰጅ አካዶ አንዳቆች ሙጪሼ አመተጅ ፍት ኡመተ አመተጅ ካነቃቹ ከኛም ነማሪ ነው ከሳ በለስ አቡ ከኛን ትካቹ ከኛም ዮስማ ንሰካለ ረንጅሮች ይሰዳይማ ተከሽንዴ ስቦቱ ረንጅሮች ይሰጎን ወጤን ነገሩ ረስ የሮ ኦፍሳቶ ኮማሬ ወዲለ ከኛ ከሳ ነምጅራ አንደ ቢምበይ ነይ ሲመጡ ካመለ ነው ጁን ለገት ሲመና ካን አምስ ይመኒ ወዲነ ከኛ አስመጋለ ከኛ ወን ነው ሲንጫጅራ አናና ከይሰኒ ነደባስና ከይቴ ሰነደባስና አከምጥም ማርገት እንደኛ ሲወል ይመረንደ ካለስኒ ከኒ ናይ እንደሮታኒ እንደወተን አምሞ አንጎች ይመጥ አመራ ካን ሲንጫጅራ ይችላል።